ጥርት አድርጎ ያጸዳል የሞቱ የቆዳ ሴሎችን በማስወገድ አዲስና ጥርት ያለፊት እንዲኖረን ያደርጋል በተለያየ ምክንያት በፊት ላይ የሚወጣ ጥቋቁር ነጠብጣብን ለማጥፋት ይጠቅማል የፊት ቆዳ እንዳይደርቅና ተመጣጣኝ ወዝ እንዲኖረው ለማድረግ ይረዳል ከፊት ላይ ሽፍታና ኢንፌክሽንን ለማስወገድ የጠራና የጸዳ ፊት እንዲኖረን ያደርጋል ከምን ከምን ጋር ካሮትን ለፊት ጥራትና ውበት እንጠቀመው እንደሚታወቀው ካሮትን መፍጨት ቀላል አይደለም ጥሬውን መፍጨት ከፈለግን በመጀመሪያ በመፈቅፈቂያ መፈቅፈቅ ና ከትንሽ ውሃ ጋር በጁስ መፍጫ በመፍጨት ማዘጋጀት የሚቻል ሲሆን ወይንም ደግሞ ካሮቱን በመክተፍ በአነስተኛ የፈላ ውሃ ውስጥ ጨምሮ ለአምስት ደቂቃ ያህል እንዲበስል አድርጎ በማውጣት ከነ ውሃው አንድ ላይ በቀላሉ ለመፍጨት ይረዳል የፈጨነውን ካሮት ክዳን ባለው እቃ ውስጥ በማድረግ ፍሪጅ ውስጥ አስቀምጠን ባስፈለገን ጊዜ መጠቀም እንችላለን እንዴት እንጠቀመው አንደኛ ካሮት እና ሎሚ ሎሚ በቫይታሚን ሲ የበለጸገ በመሆኑ የጠቆረ ቆዳን ለማንጣት ከቆዳ ላይ ኢንፌክሽኖች ና ጥቋቁር ምልክቶችን ለማጥፋት በተጨማሪም ለስላሳና ጥርት ያለ እንዲሁን ለማድረግ ይረዳል የካሮት ና የሎሚ ውድ የፊት ከለርን ለማሳመር በፊት ላይ የሚወጡ እንደ ሽፍታ ጥቋቁር ነጠብጣብ ና ማዲያት ያሉትን ለማከም ፍቱም መላ ነው አጠቃቀሙ ከላይ እንዳልኩት የተፈጨ ሁለት ማንኪያ ካሮች ውስጥ አነስ ያለ ግማሽ ሎሚ ጨምቆ በአንድ ላይ መቀላቀል ና በውህዱ ፊታችንን ተቀብተን ቀስ ማሳች በማድረግ ለያ ደቂቃ ያህል አቆይቶ ውሃ መታጠብ የሞቱ የቆዳ ሴሎች እንዲወገዱ ያደርጋል ይህንም በሳምንት ሶስት ጊዜ በማድረግ በአንድ ወር ጊዜ ውስጥ ጥሩ ለውጥ ማየት እንችላለን ሁለተኛ ካሮትና ማር ማር በጸረ ባክቴሪያ ና በጸረ ብግነት በሆኑ ንጥረ ነገሮች የበለጸገ በመሆኑ ማርን ከካሮት ጋር ቀላቅለን መጠቀማችን በፀሐይና ና በተለያየ ምክንያት የበለዘ ፊትን ለማጽዳት ይጠቅማል በተጨማሪም አላስፈላጊ ወስን የሞቱ የቆዳ ሴሎችን ለማስወገድ ይጠቅማል አጠቃቀሙ ሁለት ማንኪያ ተፈጭቶ የተዘጋጀ ካሮ ጁስ ከአንድ ማንኪያ ማርጋ በማዋሃድ የፊት ቆዳን ተቀብቶ ለ15 ደቂቃ ያህል አቆይቶ ቅድም እንዳልኩት በቀዝቃዛ ውሃ መታጠብ ይህንን ውህድ ለሶስትና ና ለአራት ጊዜ መጠቀም የምንችለውን ያህል አንድ ጊዜ አዘጋጅቶ ማስቀመጥም ይቻላል በሳምንት ሶስት ጊዜ ውህዱን በመጠቀም ንጹህና የጠራፊት እንዲኖረን ለማድረግ ይረዳል ሶስተኛ ካሮትና ኩከምበር ኩከምበር እንደሚታወቀው ለቆዳ ጥራትና ውበት እጅግ ጠቃሚ በሆኑ ቫይታሚኖችና ና ሚኒራሎች የበለጸገ በመሆኑ ለቆዳ መንከባከቢያነት በሰፊው ጥቅም ላይ ይውላል የመዋቢያ አምራሽ ድርጅቶች ኩከንበርን በሰፊው ለግባአትነት ይጠቀማሉ በቀጣዮቹ ጊዜያት ኩከንበር ለቆዳ ጥራትና ውበት ያለውን ጥቅሞች ለማዘጋጀት እንደምሞክር ኮዲው ልነግራችሁ ወደድኩ የኩከንበርና ና የካሮት ስክራብ የሞቶ የቆዳ ሴሎችን በማስወገድ ፊትን ለስላሳና ና ጥርት ያለ እንዲሁን ለማድረግ ይረዳል አጠቃቀሙ አነስተኛ ኩከንበር በመውሰድ በደቃቁ ከትፎ መፍጨት ወይንም ደግሞ ሰንጥቆ ከውስጡ ለስላሳውን ክፍል ማውጣትና ከተፈጨው የካሮች ውስጥ ጋር መቀላቀል ፊታችንን ተቀብተን ቀስ እያልን ማሳጅ ማድረግና ለስላሳ ደቂቃ ያህል አቆይተን መታጠብ በሳምንት ሶስት ጊዜ ለአንድ ወር በማድረግ ጥርት ያለና የጸዳ ፊት እንዲኖረን ለማድረግ ጥሩ መላ ነው የተወደዳችሁ የማከብራችሁ የዛጎል ቤተሰብ የሚጠቅመውን መረጃ እንዳገኙ ሙሉ እምነቴ ነው ቪዲዮን ከወደዱልኝ ላይክ ና ሼር በማድረግ ለሌሎችም እንዲደርስ ያድርጉ አስተያየትና ጥያቄ ካልነው በኮመንት ላይ ይጻፉልኝ ደስ ብሎ ነው ማወራው አመሰግናለሁ አምላክ ሰላምና ምህረት ያብዛልን